ኩርምምም እያልኩ አወየ ልጅ ነገር ትንሿ ጭንቅላቴ ነገሩን ሳይገባኝ ምትለኝ ልብ ሳልል ከልቤም ሳልሰማት ወሬዋን ቀጠለች አለች እንዲህ አለች ስማ በቃ ገጠር ግባ እናሳ አርሳ አርበህ ብላ ስማ በቃ ገጠር ግባ እናሳ አርሳ አርበህ ብላ ልጅዋስማማ ሽማግሌ ላክና ፈቃድ ይጠየቅና እሽታው መቼም ግልጽ ነው ቀድሞ አልቋልና ቤተ ዘመዱም ተሰብስቦ ይተዋወቅና ባለችን አቅም ደግሰን ዘመድ አዝማዱንም ጠርተን ጎረቤት ጓደኛም ደግሞ ሁሉንም አደርሰን ኃይሎ ጋር ተብሎ ተጨፍሮ ከቤት ተወጣና ተጫጫተው ከጋጋተው ከከተማው ጎዳና ምንሽርህ ይዘህ ደግሞ ገጠር ትገባና ጎጆህንም ቀልሰ ምሽትህንም ይዘህ አንድ ሁለት ቃዳ መሬት ደግሞ ያው አባት ሰጥ ማረስ ባለብ ማርባቱን ደግሞ አማች አስተምሮ ሲሆን ደርሶ ደግሞ ልጅህ ማጨዱንም አግዙ ዶሮዎች የጣሉትን ደግሞ ሚስት ሰብስባ መርጠህ ደግሞ ከሰንጎቹ ከሁሉም የሰባ ከቀዩ ከነጩ እያልክ መርጠህ እንድትበላ እኔ ልጥቀምህ ልጄ በቃ ገጠር ግባ DJ Smokey በቃ ገጠር ግባ ስትልን ያቋርጫት ደግሞ የኔን ዓላማ የኔን ሐሳብም ነገርኳት ስማ በቃ ገጠር ግባ እናሳ አርሳ አርበህ ብላ ስማ በቃ ገጠር ግባ እናሳ አርሳ አርበህ ብላ የኔ ዓላማ ሌላ ነው ሐሳቤም ከተማ ነው መንጃ ፈቃዴን አውጥቼ አዲስ አበባ ገባለሁ አዲስ አበባም ገብቼ ታክሲም ይሁን ምን ይዤ ሰራ አደርግና ደግሞ ቤቴንም ሰርቼ ልትጠይቂኝ ትመጫለሽ አንዲቷን ቆንጆ አግብቼ እናቴ አንዲቷን ቆንጆ አግብቼ ብያዳ ሳመንኩና ወደ አባቴም ጋር ሄጄ መንጃ ፈቃድ ላወጣ ነበር ግን ገንዘብ የለከኝ በታች በላይ በዚህ ብዬ ሐሳቤን አስረድቼ አዲስ አበባ ገባሁ መንጃ ፈቃዴን አውጥቼ አዎ መንጃ ፈቃዴን አውጥቼ ደስም ብሎኝ እንደመጣው ፎቁን በታች በላይ ወጣው ደግሞም አዲስ ሰው አውቁ ደግሞም ወዳጆች አፈራ ደግሞም ቆነጃጅታዩ ደግሞም ቀኑን ውይይተኝ ደግሞም ቀኑን ውይይተኝ ይሻት የመጣዋት ያገልግሏ ስንቋሳ ታበቃ ስራ ፍለጋ ገባ እንቅልፌም ስነቃ ስራውንም ግን አጣው መቾን እንዳሳቢ ለካስ በፈቀዳት እንጂ መች ይሆናል በኔ አረ አዎ መች ይሆናል በኔ ስለይ ነበር ድሮ እናቴ ባጭር ወንበር አስቀምጣ እድሜ ደርሷልና ልጅ ከገጠር ሚስት አምጣ እናሳ በቃ ገጠር ግባ እናሳ አርሳ አርበህ ብላ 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 ዮ ማሪዮስ ነኝ አዲሱ መለሳለሁ DJ Smokey